አክብሮታዊ ሰላምታችን በያላችሁ በትድረስ ብለናል ለተወደዳችሁ የሸገር ታይምስ ቤተሰቦች እንደምንላችሁ የለተረቡ የሸገር ታይምስ ለታይ ዜናችን እናው ተጀምሯል በዜናችን የሚካተቱ አበይት ነጥቦችን እንደተለመደው በቅድሚያ እናስተዋውቃችሁ የአማራ ክልል የህዝባችን ፖለቲካ ጥያቄ ለመመለስ ስክነት የመጀመሪያው መስፈርታችን ነው ብለዋል የኢትዮጵያ መንግስት ስለ ሩሲያ ኤምባሲ ወታደር ምልመላ ጉዳይ ዝምታውን ሰብሯል አቶ ጌታቸው ረዳ ህዋት በጠቅላይ ሚኒስትር አብይ በግለሰብም ሆነ በመንግስት ደረጃ ያሰበውን አዲስ ሴራ በአደባባይ ዘርግፈውታል ጠቅላይ ሚኒስትር አብይን ካራቦሽ ጋር ለማጣላት መስጊድ አፍርሷል የሚል አዲስ ዘመቻ እንደተጀመረም አቶ ጌታቸው ረዳ በይፋ ገልጸዋል ከሰሞኑ በአዲስ አበባ የተመሰረተው ወታደራዊ ስለላ ጥምረትን በተመለከተ የምስራቅ አፍሪካ ጋዜጣዎች የዘገቡትን ጉዳይም እናጋራችኋለን በሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር ዞን አዋሳኝ አካባቢዎች በተፈጠረው ግጭት የጠፋው ሰውት ምን ያክል ነው ዜናችን መረጃ አለው በወልዲያ ከተማ የፈነዳው የታንክ ቅንቡላ ያደረሰው ጉዳትን በተመለከተም ሌላኛው የዜናችን አካል ነው እነዚህ አበይት ነጥቦቻችን ናቸው ዝርዝሮቹን እንደሚከተለው እናስደምጣችኋለን እንደተለመደው አብራችሁን ቆዩ የዞትር አክብሮታዊ ግብዣችን ነው ወደ ቀዳሚ ጉዳያችን አመራን የኢትዮጵያ መንግስት ስለ ሩሲያ ኤምባሲ ወታደር ምልመላ ጉዳይ ዝምታውን ሰብሯል። ከሰሞኑ አዲስ አበባ የሚገኘው የሩሲያ ኤምባሲ የኢትዮጵያን ወታደሮች ለጦርነት እየመለመለ ነው ለሚለው የበርካታ መገናኛ ብዙሃን ዘገባ ጉዳይ የኢትዮጵያ መንግስት ዛሬ ዝምታውን ሰብሯል። በውጭ ጉዳይ ሚኒስቴር አማካኝነት የወጣው መግለጫ የሩሲያ ኤምባሲ በአዲስ አበባ ከዩክሬኑ ጦርነት ጋር በተያያዘ ከኢትዮጵያ ተመልመለ የሚሰማሩ ወታደሮችን እየመዘገበ ነው የሚለው ሰሞነኛ ዘገባ ሐሰትና ባለም አቀፍ ስምምነቶች የተከለከለ ነው በሚል ያወጣውን የማስተባበያ መግለጫ በበጎ ጎኑ እንመለከተዋለን ባይ ነው። የሞስኮ ኤምባሲ የድርጊት በ1961 የቪየና ኮንቬንሽን መሰረት የተከለከለ መሆኑን የገለጸበት መንገድም የሚደነቅ ነው ብሎታል የውጭ ጉዳይ ሚኒስቴር መግለጫ። የኢትዮጵያ መንግስት ከዚህ መግለጫ ጋር ይስማማል የሚለው ሐተታው የዲፕሎማሲ ተልእኮ ጋርም በግልጽ የሚጋጭ እንደሆነ ተጠቅሷል። በሀገራችን የሚንቀሳቀስ የትኛውም ሀገር ኤምባሲ ዜጎቻችንን ለወታደራዊ አገልግሎት መመልመል የኢትዮጵያን ሕግ የሚጥስ ከዲፕሎማሲ ተልእኮሽ ጋርም የሚቃረን ነው ብሎታል ይህ መግለጫ። ከውጭ ጉዳይ ሚኒስቴር የተሰጠው ሐተታ እንደሚያሳየው ከሆነ የኢትዮጵያ መንግስት በሩሲያ ኤምባሲ በኩል ከሰሞኑ የወጣውን ዘገባ ለማስተባበል የወጣውን መረጃ ያደንቃል ሲልም ነው ያከለው። ዛሬ ያቶ ጌታቸው ጉድ አላለቀም። ከሰሞኑ በመቀሌ ዩኒቨርሲቲ ያደረጉት ንግግር በጠቅላይ ሚኒስትር አብይ አህመድ መንግስት እንደዚሁም በግለሰብ ደረጃ ህዋት እያቀደም የሚገኘውን አዲስ ሴራ በተመለከተ በአደባባይ የዘረገፈ ሆኖ ተገኝቷል። ጠቅላይ ሚኒስትር አብይን ከአረቦች እንደዚሁም ከቱርክ መንግስት ጋር ለማጣላት ሃይማኖት ሁነኛ መሳሪያ ሆኖ እንደተገኘም ያቶ ጌታቸው ረዳ ንግግር ምስክር ሆኗል። ከቱርክ ፕሬዝዳንት ረሲብ ጣሂብ ኤርዶጋን ጋር በነበረን ግንኙነት ጠቅላይ ሚኒስትር አብይ ማለት ራስ ያሳደስከውን አልነጃሺ መስጊድ የሚያፈርስ ነው ብለን በነገርናቸው ጊዜ በሚገባ ሰምተውን ጉዳዩ እጅግ በጣም በትኩረት ሚታይ ነው ብለው መልሰውልናል ብለዋል። የትግራይ ጻናት የተራቡ ጠቅላይ ሚኒስትር አብይ አህመድ ግን መንገድ ዘግቷል ብለን سنናስረዳቸው ሰውየው ኢጎም ስላላቸው አሁን በራሴ ስምርዳታ የጫኑ ተሽከርካሪዎችን ልካለው ያኔ ጠቅላይ ሚኒስትር አብይ ሲከለክለኝ አያለው የሚል ምላሽ ሰጥቶናል ባናቸው። ከቱርክና የተባበሩት አረብ ኤምሬትስ ጋር ጥሩ ግንኙነት ጀምረናል የሚሉት ጌታቸው ረዳ ቱርክ ከዚህ በፊት ለጠቅላይ ሚኒስትር አብይ አህመድ የላከችው ድሮን ብዙ ጥፋት እንዳደረሰ ተረድታለች። ከዚህ በኋላ ግን ሌሎች የጦር መሳሪያዎችን ለጠቅላይ ሚኒስትር አብይ መንግስት እንደማይሰጡት ቃል ገብተውልናል ባናቸው። ከዚህ አንጻር سنመለከተው ጠቅላይ ሚኒስትር አብይን ከአረብ ና ከረሲብ ጣይብ ኤርዶጋን ጋር ማጣላት ጥሩ አጋጣሚ ፈጥሮልናል ባይናቸው። በትግራይ ፖለቲከኞችና የሚዲያ ሰዎች ዘንድ ስድብ የፕሮፓጋንዳ ሁነኛ መሳሪያ እንደሆነ በተናገሩበት ገለጻቸው የራሳቸውን ተሞክሮም ወደ ኋላ ሄደው አንስተዋል ተብሏል። ለአብነት ያክል ጌታቸው ለሁለተኛ ጊዜ የህወሓት ማዕከላዊ ኮሚቴ አባል ሆነው እንዲመረጡ ካደረጓቸው ዋነኛ ምክንያቶች መካከል ቀዳሚ የሚባለው በቀጥታ ስርጭት ሲተላለፍ በነበረው የባዕድን ጉባኤ ተገኝተው በባህር ዳር ከተማ ጥብስቅ ያለ ስድብ ተሳድበው በመመለሳቸው እንደሆነ ገልጸዋል። ባህር ዳር ተሳድቤ መቀለ ስመለስ የህወሓት ጉባኤም መቀሌ ላይ የተካሄደ ስለ ነበር አዳራሽ ውስጥ ስገባ የጉባኤተኛው ጭብጨባ ልዩ ነበር ሲሉ አስተውሰዋል። በመሆኑም ስድብ ማቆም የአማራን ህዝብ ማክበር እንዳለባቸው እንደዚሁም ጥላት መቀነስ እንዳለባቸው ከሰሞኑ በመቀሌ ዩኒቨርሲቲ ባሰሙት ንግግር መግለጻቸውን የተሰማው አዲስ አበባ የተመሰረተው ወታደራዊ ስለላ ጥምረት ከሰሞኑ የምስራቅ አፍሪካ ሀገራት ወታደራዊ መኮንኖች በአዲስ አበባ ተገናኝተው አንድ ወታደራዊ ስምምነት ተፈራርመዋል። የየሀገራቱ የወታደራዊ ደህንነት ቢሮዎች የደረሱ ስምምነት የግጭትና የሽብር ቀጠና በሆነው ምስራቅ አፍሪካ በመረጃ ልውውጥ፣ በወታደራዊ ስለላ፣ በድንበርና በሳይበር ሴኩሪቲ፣ በማህበራዊ ድረገጾች፣ በአየር ንብረትና የወጣቶች የስራ እድል ፈጠራ ዙሪያ በጋራ ለመስራት ነው የተስማሙት። እነዚህ የምስራቅ አፍሪካ ሀገራት የወታደራዊ ስለላ ቢሮዎች ስምምነት ውጤታቸው ሰላማዊ አፍሪካን የመፍጠር እድል እንደሚፈጥርም ታምኖበታል ተብሏል። ጸረ ሰላማዊ ስቃሲዎችን የሽብር ቡድኖችን መዋጋት ኢትዮጵያ፣ ደቡብ ሱዳን፣ ጅቡቲ፣ ሶማሊያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ዩጋንዳና ታንዛኒያ የፈረሙት የጋራ ስምምነት አንቀጾች ናቸው። ይህ ስምምነት በመስራቅ አፍሪካ የሚካሄዱ ወታደራዊና የደህንነት ስቃሲዎችን ለማወቅ ምቹ እድል ይፈጥርልናል ሲሉም የየሀገራቱ ወታደራዊ መረጃ ቢሮ ኃላፊዎች አስተውቀዋል። ሱዳን ከዚህ የመስራቅ አፍሪካ ወታደራዊ ስምምነት አልተካተተችም። ከዚህ ቀደም ብሎም በግብጽና ሳውዲ አረቢያ የሚመራ የቀይባር ኃይሎች ስብስብ አንድ አካል ሆና መታየቷም የሚታወስ ሲሆን አዲስ አበባ የዚህ ጥምረት ፊት አውራሪ መሆን ደግሞ በቀጠናው ለመፍጠር የሚታሰበውን
ተጽኖ አንዱ ማሳያ እንደሆነ ነው የተገለጸው። ለዚህ ደግሞ የምስራቅ አፍሪካ ሀገራት ወታደራዊ መከነኖች የመከላከያ የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳና የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ቢሮዎች እንዲጎበኙ መደረጉ ኢትዮጵያ የቀጠናው አውራ ለመሆን የተለመቸውን እቅድ የሚያሳይ ነው ተብሎለታል። ሀገራቱ ቀጣይ ስብሰባቸውን በዩጋንዳ ካምፓላ እንዲካሄድ ወሰኑ ሲሆን አዲስ አበባ የመጀመሪያው መቀመጫቸው እንደሆነች ተገልጿል። የአማራ ክልል የህዝብን ዘርፈ ብዙ ችግሮች ለመፍታት የሰከነ ፖለቲካ መንገድ መከተል ይጠይቃል ብለዋል። የክልሉ መንግስት ኮሙኒኬሽን ቢሮ በክልሉ ወቅታዊ ጉዳይ ዙሪያ ዛሬ ለመገናኛ ብዙሃን መግለጫ ሰጥቷል። ምጣኔ ሀብታዊና ማህበራዊ ጉዳዮችም የ90 ቀናት እቅድ ተዘጋጅቶላቸው የተከናወናቸው ባይ ነው። የክልሉ ኮሙኒኬሽን ቢሮ የቢሮ ኃላፊ አቶ ግዛቸው ምሉነህ እንደገለጹት ዘላቂ ሰላምን ማረጋገጥ የክልሉ መንግስት ተቀዳሚ ትኩረት አቅጣጫ ነው ባይ ናቸው። የሽብር ቡድኖችና ግብረአበሮቻቸው ለአማራ ህዝብ የሰጡት የተሳሳተ ትርክት አማራን እረፍት እንደነሳውም ገልጸዋል። ዘርን መሰረት ባደረጉ ጥቃቶች የክልሉ መንግስት እሳት ማጥፋት ላይ እንዲጠመድ አድርጎት ቆይቷል ያሉት ኃላፊው አሁን ላይ ዘላቂ ሰላምን ለማረጋገጥ እየተሰራ ነው ባይናቸው። አሸባሪው የትግራይ ወራሪ ቡድን በከፈተው ወረራ አሁንም ድረስ በክልል ዋጋ እየከፈሉ ያሉ ወገኖችና አካባቢዎች እንዳሉ አቶ ግዛቸው ብሩነህ በመግለጫቸው አንስተዋል። ችግሩን በዘላቂነት መፍትሄ ለመስጠትና የሽብር ቡድኑን የጥፋት ባህሪ ታሳቢ ያደረገ ዝግጅት እየተደረገ ስለመሆኑም ገልጸዋል። የውስጥ አንድነትን ማጠናከር፣ መደራጀትና አደረጃጀትን መፈተሽ የክልሉ መንግስት እያከናወናቸው ያለው የትኩረት አቅጣጫ ናቸውም ብለዋል። በክልል ውስጥ የሚፈጠሩ የጸጥታ ችግሮችና ምክንያታቸውን በመለየት ከህዝቡ ጋራ በጋራ ለመፍታት የጸጥታ ኃይሉ ከመቼውም ጊዜ በላይ ቁርጠኛ ነው ሲሉ ማክለዋል። አንጻራዊ ሰላም አለ ማለት ዝጋቶች የሉ ማለት ስላልሆነ በትብብር መስራት ይጠይቃል ሲሉም የገለጹት አቶ ግዛቸው ችግሮችን በዘላቂነት ለመፍታት የሰከነና አማራጭ የመፍትሄ ሐሳቦችን ያዘ በሳል አካሄድን እንደሚጠይቅም አብራርተዋል። ከዚህ ጋር በተያያዘ ከሰሞኑ በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር ዞን አጎራባች አካባቢዎች የተቀሰቀሰው ግጭት 10 ሰዎችን ለሞት 42ን ደግሞ ለጉዳት አጋልጧል ተብሏል። የአካባቢ ነዋሪዎች በሁለቱም ወገን ከ30 የበለጡ ሰዎች ህይወት ማለፉንና በርካቶች መቁሰላቸውን ይፋ አድርገዋል። ልዩ ኃይልና ፋኖን ጨምሮ 9 ሰዎች ገደማ መሞታቸው የተረጋገጠ ሲሆን በኦሮሞ ብሔረሰብ አስተዳደር ዞን በኩል ጥቃት ከፍቷል በተባለው የኦነግ ሸኔ በኩል ደግሞ 10 ሰዎች መሞታቸውና 42 ሰዎች ደግሞ መቁሰላቸው ነው የተሰማው። በመጨረሻም በወልዲያ ከተማ የተቀበረ የታንክ ቅንቡላ ፈንድቶ በሰውና በንብረት ላይ ጉዳት ማድረሱ ተነግሯል። የሰሜን ወሎ ዞን ፖሊስ መምሪያ እንደገለጸው ከሆነ በዛሬው ዕለት ከጧት 3 ሰዓት መልካ ቆሌ በተባለ ሰፈር ውስጥ የታንክ ቅንቡላ በሰዎች ተነካክቶ በመፈንዳቱ በአንድ ወጣት ላይ ከባድ ጉዳት አድርሶ ወደ ደሴ ሪፈራል ሆስፒታል ለሕክምና እንደተላከ ይፋ አድርጓል። ማህበረሰቡ የወዳደቁ ቁርጥራጭ ብረታ ብረቶችን ለመሰብሰብ የሚያደርገውን እንቅስቃሴ እንዲያቆምና ጥንቃቄ ሊደረግ እንደሚገባም የዞኑ ፖሊስ መምሪያ ማሳሰቢያ አስተላልፏል። ወደ ሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁን ይመስላል። ስለሰማችሁን አመሰግናለሁ። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።